ኢትዮጵያ የኢኮኖሚ እድገቷን ማነቆዎች በመፍታት ቀጣይነት ያለው ውጤት ለማስመዝገብ ያስችላል የተባለውን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን መንግስት አስታውቋል። እናም አሁን ላይ ሀገሪቱ ወደ ትግበራ የገባችበት የማክሮ ኢኮኖሚ ማሻሻያ ፖሊሲ መዋቅራዊ ችግሮችን በመፍታት ምርትና ምርታማነትን ለማሳደግ የሚያስችል ነው ተብሏል። ይሄ ሪፎርም በዋናነት የማክሮ ኢኮኖሚ አለመዛባቶችን መዋቅራዊ ችግሮችን በተለይ የምርትና ምርታማነትን ማሳደግ፣ የቢዝነስ ከባቢ ሁኔታ ማሻሻል መሰረት ያደረገ ነው። በዚህ ሪፎርምም ሰፊ የሆኑ ስራዎች ተሰርተዋል። ሆኖም ግን ካከናወናቸው ሪፎርሞች ባለፈ ቀሪ የሆኑ ስራዎች ነበሩ፣ በተሟላ ሁኔታ ያልፈጸምናቸው ጉዳዮች ነበሩ ማለት ነው። እነዛ ሪፎርሞች ደግሞ ኢኮኖሚው ያገኘናቸውን ውጤቶች የበለጠ የምናጠናክርበት ያጋጠሙን ያሉ ቻሌንጆችንም በተገቢ ሁኔታ ለመፍታት የሚያግዙ ናቸው ማለት ነው። ስለዚህ እነዛን ለማስቀጠል በዋነኝነት አሁን የተደረገው የተሟላ የማክሮ ኢኮኖሚክ ሪፎርም ማሻሻያ ተግባራዊ ተደርጓል ማለት ነው። የኢኮኖሚ ማሻሻያ ፖሊሲው እያጋጠሙ ያሉ የዕዳ ጫናና ሌሎች ክፍተቶችን ለማስተካከል እንደሚያግዝም ገልጸዋል። እያጋጠሙ ያሉንን የዕዳ አዛላቂነት ክፍተቶችን ለመሙላት ያግዛል። ሌላው ከዚህ ባሻገር በዋነኝነት ኢኮኖሚ ውስጥ የተፈጠረውን የዋጋ መዛባት ኢንክሉዲንግ የውጭ ምንዛሪ እጥረትን ጨምሮ ሌሎችንም ጉዳዮች አድረስ ያደርጋል ማለት ነው። ይሄ በዋነኝነት ኢኮኖሚ ያጋጠሙትን የአጭር ጊዜ ኮንስትረንቶች አድረስ ለማድረግ ያግዛል ማለት ነው። ከዛ ባለፈ በመካከለኛ ዘመንና በረጅም ጊዜ የኢኮኖሚውን ተወዳዳሪነት በማረጋገጥ ግልጽ የሆነ ተወዳዳሪ የሆነ በገበያ የሚመራ የዋጋ በገበያ የሚመራበት ተወዳዳሪነትን የሚያረጋግጥ ኢኮኖሚ በመገንባት በአጠቃላይ በኢኮኖሚ ውስጥ ያሉ መዛባቶችን በዘላቂነት ለመፍታት ለምሳሌ ያህል የዋጋ ግሽበትን፣ ስራ አጥነትን እንዲሁም ደግሞ ያለንን የትሬድ ባላንስን ለማስተካከል እጅግ ያግዛል ማለት ነው። ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲ የውጭ ምንዛሬ ተመን በገበያ ዋጋ እንዲወሰን እንጂ የብርን የመግዛት አቅም የሚያዳክም እንዳልሆነ ተናግረዋል። የብርን የውጭ ምንዛሬ መጠን ምጣኔ ማዳከም ወይም ደግሞ ዲቫሉዌሽን አይደለም። ቀደም ብሎ እንደተገለጸውም በተለያዩ የሀገራችን አመራሮች የተደረገው ሪፎርም በገበያ የሚመራ የውጭ ምንዛሬ ተመን ስርዓት ነው። ይሄ ስርዓት በዋነኝነት ደንበኞችና ባንኮች በሚያደርጉት መስተጋብር የሚወሰን ነው። ቀደም ብሎ እንዳለው መንግስት የውጭ ምንዛሬን ተመን አስቀምጦ በዛ አማካኝነት ግብይት የሚከናወንበት አይደለም። ስለዚህ ከዛ አንጻር የተደረገው ማሻሻያ በዋነኝነት የውጭ ምንዛሬ በገበያ ስርዓት እንዲመራ ማድረግ ነው እንጂ የብር የመግዛት አቅምን የብር የውጭ የምንዛሬ መጠንን ማዳከም አይደለም። ይሄ አንደኛው ሚስኮንሰፕሽን ነው ማለት ነው። በርካታ የኢኮኖሚያዊ ጉዳዮችን የያዘው የማሻሻያ ፖሊሲ ትግበራው የመፈጸም አቅምን በማሳደግ ጥራት ያለው የመንግስት አገልግሎት የመስጠት ሪፎርም የተካተተበት እንደሆነም ተመላክቷል።